The Voice of America. ትላንት ረቡ ለሶስተኛ ቀን በተካሄደው የዲሞክራቶች ጠቅላላ ጉባኤ ምሽት የካሊፎርኒያዋ ሴኔተር ካሚላ ሃሪስ የእጩ ፕሬዝዳንት ጆ ባይደን አጋር ሆነው የተሰየሙበትን የምክትል ፕሬዝዳንትነት እጩነት ተቀብለዋል። በምሽቱ ተናጋሪዎች ከተነሱ ዋና ዋና ነጥቦች መካከለም በየሰው እጅ ባለው ጠመንጃና ሽጉጥ የሚደርሰው ጥቃት የአየር ጠባይ ለውጥና ኮቪድ-19 ዋነኞቹ ነበሩ። የቪኦኤ ዘጋቢ ማይክ ኦስሊቪያን ሙሉ ለሙሉ በድረገጽ የተላለፈውን ዝግጅት የተከታተሉ ተመልካቾች ፕሬዝዳንት ትራምፕ ላይ እየተደጋገመ የቀረበውን ትችት ሲያደምጡ አምሽተዋል በማለት የሚከተለውን ዘገባ አጠናቅሯል። ደረጀ ደስታ ያቀርባል። በዩናይትድ ስቴትስ የዲሞክራቲክ ፓርቲ ታዋቂ ሰዎችና ደጋፊዎች የሞሉበት ዝግጅት የቀረበው በኮሮና ቫይረስ ወረርሽኝ ምክንያት በርቀት ቴክኖሎጂ የታገዘ በቀረበው ድረገጽ ነበር። እንዲህ አይነቱ የጉባኤ አዘገጃጀት ያልተለመደ ልማድ በመሆኑ ዝግጅቱን የመራችው የሆሊውዷ ተዋናይ ኬሪ ዋሽንግተን unconventional convention ብላለች። የለቱ ትልቅ እንግዳ የመጀመሪያይቱ ጥቁርና የደቡብ ኤዥያ ዝርያ ያለባቸው እጩ ተፎካካሪ ሆነው መታጨታቸው ያልተለመደና አዲስ ነገር አድርጎታል። I accept your nomination for Vice President of the United States of America. ለዩናይትድ ስቴትስ ምክትል ፕሬዝዳንትነት እጩ አድርጋችሁ የሰየማችሁኝን ተቀብያለሁ። በተለያዩ የቪዲዮ ምስሎች የቀረቡት ጆ ባይደን የተለያዩ ሰዎችን ድጋፍ ተችረዋል። ከነዚህ መካከል ባንድ ወቅት በተተኮሰባቸው ጥይት ከመሞት ለጥቂት የተረፉት የቀድሞው የህዝብ ተወካዮች ምክር ቤት አባል ጋቢ ጊፎርድ አንዷ ናቸው። American need all of us to speak out even when you have to fight to find the words. ምንም እንኳን ቃል የቸገራችሁ ቢሆንም አሜሪካ ሁላችንም እንድንናገር ተፈልጋለች። ዶናልድ ትራምፕ የስደተኞችን ህግ ለማስፈጸም የሄዱበት የከረረ መንገድ ህጋዊ ሰነድ የሌላቸውና የጥገኝነት ጠያቂዎችን ጉዳይ ባስተናገዱበት መንገድ ተተክተዋል። የቀድሞ የፕሬዝዳንታዊ እጩ ተወዳዳሪ የነበሩት ሴኔተር ኤሊዛቤት ወረን ትራምፕ የኮሮና ቫይረስን ወረርሽኝ ጉዳይ የያዙበትን መንገድ ተችተዋል። Today, America has the most COVID deaths in the world and an economic collapse. And both crises are falling. ዛሬ በዓለም በኮቪድ ከሞቱት ሰዎች አሜሪካ ከፍተኛው ቁጥር ይዛለች። ኢኮኖሚዋ እየወደቀ ነው። በሁለቱም አደጋዎች ክፉኛ እየተጎዱ ያሉት ጥቁሮችና ቡናማ ቀለም ያላቸው የማህበረሰብ ክፍል ቤተሰቦች ናቸው። የቀድሞ ፕሬዝዳንት ባራክ ኦባማ ደግሞ ትራምፕ የአገሪቱን የተለያዩ ህዝቦች ህብረነትና የሥራቸውን ክብደት የተረዱት አይመስለኝም ብለዋል። I did hope for the sake of our country that Donald Trump might show some interest in taking the job seriously. That he might come to feel the weight of the office and discover some reverence for the democracy that had been placed in his care. But he never did. President Trump ለሀገራችን ሲሉ ኃላፊነታቸውን በቁም ነገር ለመውሰድ ፍላጎት ያሳያሉ ብዬ ተስፋ አድርጌ ነበር። የሥራውን ክብደትና እሳቸው እንዲጠብቁት ኃላፊነት ለሰጣለባቸው ዲሞክራሲ የተወሰነ ክብር ይኖራቸዋል ይንከባከቡታልም ብዬ ተስፋ አድርጌ ነበር። ነገር ግን በፍጹም አላደረጉትም። የቀድሞይቷ የዲሞክራቲክ ፓርቲ እጩ ሂለሪ ክሊንተንም ድምጽ በመስጠት መምረጥን አስፈላጊነት አጽንኦት በመስጠት እንዲህ ብለዋል። Remember back in 2016 when Trump asked, "What do you have to lose?" Well, now we know. Our health care, our jobs, our loved ones. አስተውሱ ትራምፕ በ2016 ምን እንደቀረባችሁ ነው ብለው የጠየቋችሁ። ያው መቼም አሁን ምን እንደቀረባችሁ አውቀናል። የጤና እንክብካቤያችን፣ ስራችንና የምንወዳቸው ሁሉ ቀርተውብናል። ማህበራዊ ሚዲያን በመጠቀም በጠቅላላ ጉባኤ ላይ ድምጽ መስጠት እየተሞከረ ነው። የሚዲያ ተበስቶች እንደሚሉት ግን ምናልባት ይህ መንገድ እየሰራ ሳይሆን አይቀርም። ከቨንደርቢልት ዩኒቨርሲቲ ቨኒሳ ቤዝሊ እንዲህ ብለዋል። Because I think some of the moments that might have seemed awkward or might have seemed like the picture was a little grainy, I think that's part of many of our lived experience now. And more to the point, አንዳንዶቹ ክስተቶች በደንብ ያላስተዋልናቸው ደብዘዝ ያሉና እንግዳ ነገር ይሆን ይመስላል። አሁን የምንኖረው እንደዛ ባለ ተመሳሳይ ሁኔታ ውስጥ ይመስለኛል።
ብዙ ነገራችንን ትኩር ብለን ብናይ ግንኙነታችን ከሳ ባልደረቦቻችንም ሆነ ከቤተሰቦቻችንና ከምንቀርባቸው ሰዎች ጋር ያለው አኗኗራችን ያንን እየመሰለ ነው። እንደተባለውም በኮሮና ቫይረስ ወቅት መራጮችን ማፈላለግና ማግባባቱ ማስገረሙ አይቀርም። ለአሜሪካ ድምጽ ራዲዮ ደረጀ ደስታ።